አሁን ደግሞ ወደ ስፖርት ዜና ወስዳችኋለሁ። ስፖርት ዜናው አሁንም እየተጫወቱ ነው። አሁን ለካ እየተጫወቱ ከጥታ ከመዝበር ላይ እየነገረኝ ነው። አትጩ በእናት። አዎ ሰለሞን በርገጃ ይዟል። በሳላዲና ቀበሎ ተብሏል። አዎ አሪፍ ክሮስ ነው። አሪፍ ክሮስ ነው። ተከተለው። ምን አይነት ቀሽም ነው? ምን አይነት ነገር ነው? ይህንን ነው የሆነ አገባው ነበር። ይህንን እንደምንሰማው ኢንስትራክተር በጣም ያላ ምን አናለም ደወለች። አናለ ስሜ አንቺ አሁን ሰው ነሽ? አንቺ ዝም በይ። ኧረ እንደዚህ ማይደረግ እንደዚህ ሰዓት በኋላ ደውላለሁ በላ። እሺ ደውልሻለሁ። አክሽን Lionel Messi, and it's and Messi. Through it goes to Messi. Second goal tonight, and he is so critical for Barcelona. And in the last minute of the 90, Messi gets his second goal. Lionel Messi. እሺ በጣም ተናደናል። በጣም በሽቀናል። ኦዲንስ አፍሯል። ስምን ለባዶ ፈርድናል። አንተ እዛ ቁጭ ብለህ ጥርስ እንትፍቃል። እኛ እዚህ ለስንድዳዛዝኩ ታውቃል። ስንድዳዝበላይ ታውቃል። አልቤርቶ ማን ነው ደግሞ ያኛው እንትና? በጣም ኦዲንስ አፍሯል፣ ተቃጥሏል። እኔ እንደውም እንትን አሁን እንደምንሰማው ሪጎረ ተሰጥቷል። ቻንስ አለ። አሁን እንደምንሰማው አረ ኦዲንስ አላፈረም። እንወዳቸዋል። አዎ ማን ነው የሚመታው? ምን አለው? ማን ነው ለማን ነው የሚሰጠው? ተሾተ ደዝላል። ገብቷል እየተባለ ነው። ተሻረ ማን ነው ዳኛው? እንዳይወጣ። ይኸውልህ ስማኝ፣ ወደ ስቴዲየም እንመጣለን። አንደ ዜናዋን ልጨርሳትና ሄለው አቋርጠው ይውላችሁ። እሺ ተመልካቾቻችን፣ ዜናችን እንትን ይል ነበረ። ከአንድ ማስታወቂያ በኋላ አንመለስም።